ጤና ይስጥልኝ ተመልካቾቼ። በዛሬው ቪዲዮዬ በጣም ቆንጆና የሚጣፍጥ በአዋዜ ተሰራ በጣም ቆንጆ የህብስት አሰራር ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ህብስቱን ለመስራት የሚያስፈልገን 4 ከግማሽ ኩባያ የዳቦ ዱቄት፣ 350 ሚሊ ሊትር ለብ ያለ ውሃ፣ 1 ሹርባ ማንኪያ እርሾ፣ 1 ሹርባ ማንኪያ ዘይት፣ 1 ሹርባ ማንኪያ ጥቁር አዝሙድ፣ 1 ሻይ ማንኪያ ጨው፣ 1 ሹርባ ማንኪያ ስኳርና 1 ሹርባ ማንኪያ አዋዜ ናቸው። በማቦካበት እቃ ውስጥ ለብ ያለውን ውሃ አስቀባለሁ። ውሃው ላይ 1 ሻይ ማንኪያ ጨው፣ 1 ሹርባ ማንኪያ ስኳር፣ 1 ሹርባ ማንኪያ እርሾና 1 ሹርባ ማንኪያ ዘይት አስቀባና አዋህዳቸዋለሁ። አዋህጄ ጨርሻለሁ። ኩፍ እስኪልልኝ ድረስ ሸፍኜ ሙቅ ያለ ቦታ ላይ ለ5 ደቂቃ አስቀምጣለሁ። እርሾ ቆንጆ ሆኖ ኩፍ ብሏል። እያዘጋጀሁት ዱቄት ላይ 1 ሹርባ ማንኪያ ጥቁር አዝሙድ አስቀባና አቀላቅላቸዋለሁ ከመብኳቴ በፊት። አቀላቅ ያዘጋጀሁትን ዱቄት እርሾ ላይ አድርገና ሽታ አድርጌ አቦካለሁ። እኔ በማሽን ያቦካሁት በእጃችንም ቢሆን እሽት አድርገን ማብካት እንችላለን። ኩፍ እስኪልልኝ ድረስ ሸፍኜ ሙቅ ያለ ቦታ ላይ አስቀምጣለሁ። ሊጡ ቆንጆ ሆኖ ኩፍ ብሏል። ከአዋዜ ጋር ከመቀላቀሌ በፊት የምጋግርበትን እቃ አዘጋጃለሁ። የምጋግርበት እቃ የኬክ መጋገሪያ ነው። ከስር ክፍተት ስላለው ውሃ እንዳይገባበት በፎይል ዙሪያውን በደንብ ሸፍኗለሁ። የዳቦ መጋገሪያውን ዙሪያውን በደንብ አድርጌ በፎይል ሸፍኛለሁ። ውስጡን ደግሞ ዘይት አደርግበታለሁ እንዳይጣበቅ ሊጡ። ሊጡ ላይ ካዘጋጀው ታዋዜ እየቆነጠርኩ አልፌ አልፌ አደርግበታለሁ።
አሊጡን ደማ በስልበት ቃል ያደርግና ኩፍ እስኪልልኝ ድረስ ለ30 ደቂቃ መህል ሸፍኝ ሙቀለ ቦታ ላስቀምጣለሁ። አሊጡ በ30 ደቂቃ ውስጥ ቀውሙ ልታደርጎ ኩፍ ብሎልኛል። ወደማ በሰሉ ሄዳለሁ። አንበድስት ውስጥ 8 ኩባያ ውሃ አድርጌያለሁ። መሃል ላይ ለዳቦ ሊጥ ማስቀመጫ ብረቱን አድርግበታለሁ። የድስቱን ክዳን በጨርቅ ሸፍኗለሁ። የክዳኑ ላበት ዳቦ ላይ ተንጠባጥቦ ዳቧችን ሊጥ እንዳያደርግብን በዚህ መልኩ ክዳኑን ሸፍነን እናበስለዋለን። ውሃው ሊፈላ ደርሷል። የህብስቱን ሊጥ አስገባና እከድኝ እሳቱን መካከለኛ ላድርጌ ለአንድ ሰዓት አበስለዋለሁ። ዳቦን በኦቨን ማብሰል ከፈለጋችሁ ኦቨኑን 350 ፋራናይት አድርገን ከ40 እስከ 50 ደቂቃ ባለው ውስጥ እናበስለዋለን። ዳቦ ከአንድ ሰዓት በኋላ ይሄን ይመስላል። ቆንጆ ሆኖ በስሏል። ንፍት ብሎ የሚያምር ዳቦ ነው የሆነው። ልስልስ ያለና ስፖንጅ ሆነ ህብስትን ይሆኖ ይሄን ይመስላል። እምርጥ ያዋዚ ህብስት አሰራር ሰርታችሁ ሞክሩት። ልዩ ነው። በጣም ነው የምትወዱት። አስተያየት ያቄካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።